በዚህ አጋጣሚ ለጂጂክያ ማለት ነው ይሄን ዘፈን እስኪ አድርሱላት የሚገባት ከሆነ ከገባሽ እሺ ይሄን ዘፈን አድምጪ ነፍስን ይማረው ታምዬ እንኳን ይሄን ዘፈን ሰራህልን ወይም ዘፈንክልን እንዲህ አይነትም ሴት ስላለች እስኪ ከተሰማት ደነገ ቢያስነው ፍቅር ምን አለ በይኝ ለሰው አይመስልም አንለያየም ግድ የለም አንለያየም አይዞሽን ጀምር ቢያስነው ፍቅር ምን አለ በይኝ ለሰው ባይመስልም አንለያየም ግድ የለም አንለያየም ሙሌ ጋብዞሻል ይህን ዘፈን አንቺ ብትለዩ ልጆች አሉት የልጅ ልጅም አሁን ላይ ነው ምን ይለናል በፍጹም አትስኪናዬ በዚያ አይግባሽ ስጋት የሰውን አይደለማው ፈጣሪ ነው መስማት አንዳገን እያለን ወዴ ጭግን እያሰኘ የሚለየን ቢኖረው ለምን አገናኘ ምን አለበይ ታያለሽ ስትሰው ባይመስልም ያምራል ያበባ ፍቅራችን አንለያይም ምን አለበይ ታያለሽ ባይመስልም ያምራል ያበባ ፍቅራችን አንለያይም ዋው ታምዬ ነፍስን ይማረው አፈሩን ገለባ ያርገልህ ወንድሜ የኔ ጌታ በጣም ነው የምወደው ፍቅር ምን አለበይኝ ለሰው ባይመስልም አንለያየም ጂጂዬ አንለያየም ግድ የለም አንለያየም በፍቅር መዝገብ ላይ ነው ቀድሞ ሲጽፈን አንዱኑ ብሎናል ነው ማንም አይለየን ታዲያ ምን አስፈራሽ ጂጂ ትዕዛዙን ሰብራሽ ገና ገና ሰጠ ነው የማይናቅ ፍቅር ለጊዜው ቀርቧል አላየ ሲታይ ባይመስልም ያምራል ያብባል ፍቅራችን አንለያይም ለጊዜ ታያለሽ ሲትው ባይመስልም ያምራል ያብባ ታያችን አንለያይም ወወወወ እንኳን ደስ አለሽ ጂጂክያ አንለያይም ቢኮዝ ልጆች አሉ ልጆች እስካሉ ድረስ መቼም ቢሆን ተለይተሽ አትለይም ምክንያቱም የልጆችሽ አባት ነው ሙሌ የኔ ወንድሜ ነው አይ ላቭ ዩ ሙሌ እወድሃለሁ ሙሌ እንታመጫለሽ አንቺ ወንድሜ ስለነካሽ ማንን የነካሽ መስሎሽ ነው በዚህ አጋጣሚ ደግሞ አንድ ኮንግራ ደስ የሚል ወሬ ልንገርሽ ሙሌ ሊያገባ ነው አዎ ሊያገባ ነው ሰይ ሊያገባ ነው ሙሌ ሊያገባ ነው አዎ ሊያገባ ነው እሰይ ሊያገባ ነው አንቺ ቁጭ ብለሽ ከዚህ ወደዚህ ስትንበጠረሪ
ሙሉ ያግብቶ ቁጭ ሊልልሽ ነው ሙሌ ሊያገባ ነው ሳይዬ ያገባ ነው ሙሌ ሊያገባ ነው አዎ ሊያገባ ነው ሙሌ የኔ ቆንጆ ወንድሜ ማይ ብራዘር ሙሌ ወንድሜ ከልቡ እኮ ወንድም ነው ምን ብትበድድ ይሁን ጂጂክ እያለ እየጣለ ደግሞ ጂጂክ እያ ብሎ ማን ነው ስም ያወጣልሽ ቆይ ይህን ኪያ የሚለውንማ አስቆርጬ አስወጣሻለሁ ምክንያቱም እናቴ ነች እንደዛ ብላ ይጠራች ስለዚህ ብትች እኛን ከተፋታሽ ስምሽንም ተፋችሁ ለምን ጂጂክ እያ ትይዋለሽ እማዬ ነች ጂጂዬ ጂጂክ እያዬ ብላ የምትጠራሽ ስለዚህ እንደሱ ብለሽ ስትጽፊ የእኛን ፋሚሊ ትዝ እያስባልሽ ስቴፕ ባይ ስቴፕ ትዝ እያልንሽ እንደሆነ ይታያል ስለዚህ እኛን ቆርጠሽ አትጥይንም ምክንያቱም ልጆች አሉ አንቺ እውነት የምታስተውይ ከሆነ ማለት ነው ችግርሽ ከባልሽ ጋር እንጂ ከባልሽ ፋሚሊ ጋር አይደለም ስለዚህ እኛን leave me alone okay thank you so much guys ይሄ ከተስማማችሁ ላይክ ኮመንት ሼር አድርጉልኝ thank you ይሄ የዩቲዩብ ቻናል የሄለን አዱነ ዩቲዩብ ቻናል ነው አመሰግናችኋለሁ ዛሬ የወንድሜ ስም ስላስተዋወቅኳችሁ ደስ ብሎኛል ለጠየቃችሁኝ ጥያቄ መለስኩላችሁ ይመስለኛል አመሰግናለሁ ውዶቼ ባይ ባይ ኔክስት ቪዲዮ እስከምንገናኝ ላቭ ዩ ሙዋ